ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ የኖህ ሚዲያ ቤተሰቦቻችን እንደምን አላችሁ? የሰኔ 19 እሁድ የተሰሙ መደመጥ ያለባቸውን ሁለት መረጃዎች ይዘላችሁ መጥተናል። ከመረጃዎቻችን መካከል የአማራ ህዝብ ሆይ የፈረሙትን መፍራት ከሞት አያድንም ስትል የባልደራሷ ከፍተኛ አመራር ቀለብ ስዩም መልእክቷን አስተላልፋለች። ይህን ረዘም ያለ መልእክት ኖህ ሚዲያም ጠቃሚ ስለመሰለው ለውድ ቤተሰቦቹ ይዞ ቀርቧል። በሌላ መረጃ ዛሬ ማለትም ሰኔ 19 እሁድ በባህር ዳር የሚገኙ ተማሪዎች በከፍተኛ መልኩ በአማራ ህዝብ ላይ እየደረሰ ያለውን የዘር ጭፍጨፋን የተለያዩ ጥቅሶችን ይዘው በመውጣት ተቃውሟቸውን አሰምቷል። በተቃውሟቸው ምን አሉ የምንመለከተው ሌላኛው ጉዳያችን ነው። ክቡራትና ክቡራን የኖህ ሚዲያ ቤተሰቦቻችን እናንተም እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን ወደ መረጃዎቹ እናልፋለን። የአማራ ህዝብ ሆይ እየሞቱ ሞትን መፍራት ከሞት አያድንም ስትል የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሯ ቀለብ ስዩም ተናገረችም። ቀለብ ስዩም አስደንጋጩና ዘግናኙ ትዕይንት የተከናወነው ከዛሬ 2000 ዓመት በፊት ነበር ትላለችም። የይሁዳ ገዢ የነበረው ንጉሥ ሄሮድስ ለስልጣኑ እጅግ ቀናተኛና ጨካኝ ንጉሥ ነውም። በእርግጥ የስልጣን ወንበር ይሞቃል፣ ክብርና ዝናን ያጎናጽፋል፣ የሁሉም ሰው አትኩሮት ወደ ስልጣን ይሆናል። እንደ እውነቱ ከሆነ በሁሉም ነገር የመነጋገሪያ ማዕከል መሆን የሚጠላ አይደለም። ይሁን እንጂ ይህ ሁሉ የሰው ልጅ ባህሪ ቢሆንም ለንግስና ስልጣኑ ሲል አንድን ትውልድ በሙሉ ለማጥፋት የሚነሳ ክፉና ጨካኝ ሰው ከሄሮድስ ሌላ መጥቀስ ያስቸግራል። አሁን ግን ከኢትዮጵያ ሰማይ ስር በጭካኔያቸው ሄሮድስን የሚያስከነዱ ምስለ ሰዎች ብቅ ብቅ እያሉ ነውና መጪውን ጊዜ በስጋት እንድንመለከት እያስገድደናል። በሀገር ደረጃም መላ የኢትዮጵያ ህዝብ በጭንቀት ተውጧል ስትል ትገልጻለችም አስቴር ስዩም። አዎ ሄሮድስ የንግስና ስልጣኑን የሚነቀንቅበትና የሚነጥቅበት ንጉስ በይሁዳ ምድር ተወልዷል። ከላይ ከአርያም በመንፈስ ቅዱስ ተቀብቶ የመጣ ህፃን ስለመወለዱ ሄሮድስ ከሰብአ ሰገል ጠይቆ ተረድቷል። ይሁን እንጂ የህፃን ማን እንደሆነ በውል ለይቶ ማወቅ አልተቻለም። ስለዚህ ጨካኝና ረመኔ ወታደሮች ከሁለት ዓመት ወዲህ የተወለዱ ህፃናትን በሙሉ እንዲገድሉ ጥብቅ ትእዛዙን አስተላለፈም። እናም እናቶች ህፃኖቻቸውን ከቅፎቻቸው እየተነጠቁ ተገደሉም። የቤተልሔም ምድር በህፃናት ደም ራሰች። ተራሮች በድንጋጤ ተሸማቀቁ፣ ሰማያት አኮረፉ፣ ደመናት ተናወጡም። ራሄል ስለ ልጆቿ አለቀሰች፣ መጽናናትም አልቻለችም። ይሁን እንጂ የራሄል ለቅሶ እስከ አርያም ደርሷል፣ እንባዋም ታብሷል። የአማራ እናቶች ግን ከሰላሳ ዓመት በላይ የደረሰባቸው ግፍና በደል ያነቡት የደም እንባ ወደ እግዚአብሔር አምላክ ያልደረሰው የስቃይና የእሪታ ጩኸታቸው ምላሽ ያጣው ለምን ይሆን? ይህ ጥያቄ ነው ብዬ እጠይቃለሁም። ፈጣሪ አምላክ ሆይ የራሄልን እንባ ያበስክና ቀይ ባህርን ለሁለት ከፍለህ እስራኤላውያንን ያሻገርክ ቸሩና ሮሩሁ የሆንክ አምላክ የአማራን እናቶች ሰቆቃ ስለምን ዝም አልክ? እናማ ወለጋ ላይ እንደ ጎርፍ የፈሰሰው የአማራ እናቶችና ህጻናት ደም ተመልከት። ታሪኩ ዋሽቷል ወይስ ትውልዱ ተበላሽቷል? ይህም ጥያቄ ነው። የታሪክ ድርሳናትን ብናገላብጥ የአማራ ህዝብ ነባራዊ ሁኔታ እንዲህ እንዳሁኑ አልነበረም። የአማራ ህዝብ ሰውን በሰውነቱ የሚያከብር፣ የተራበውን የሚያበላና የተጠማውን የሚያጠጣ፣ ከተበደለው ወገን የሚቆም፣ ጥቃት የሚያመው፣ ለክብሩና ለነጻነቱ የሚታገል፣ በጦርና በጎራዴ ታንክ የሚማርክ፣ ሰርቶ የማይጠግብና ሮጦ የማይደክመው ብርቱና በወኔ የተሞላ ህዝብ ነበርም። መድፍ ቢያጓራ ሰማይ ምድሩ ቀውጢ በሆነበት ሰዓት እንኳን ልቡ የማይፈራና ጉልበቱ የማይዝል ህዝብ እንደነበር ታሪክ አበክሮ ይነግረናልም። ዛሬ ግን እየሆነ ያለውን በማስተዋል ስንመለከተው በእርግጥ እነ በላይ ዘለቀ እነ ካሳ ኃይሉን የመሳሰሉ አይበገሬ ጀግኖች በአማራ ምድር ነበሩም ብለን ለመጠየቅ እንገደዳለን። ምክንያቱም አሁን ላይ በአማራው ህዝብ ላይ እየደረሰ ያለውን የግፍ መከራን ተቀብሎ ዝም ማለቱ ለወሬ የማይመች ቢሆንም በእርግጠኝነት ታሪክ እንዳልዋሸን እንገነዘባለንም። እናስ ታዲያ የአማራ ህዝብ ዛሬ ላይ በደልን በላይ በላዩ እየተጋተ ምላሽ የማይሰጠው ትውልድ በመበላሸቱ ይሆን ብለንም እንጠይቃለንም። ይህ ድምዳሜን ብዙ አያስኬድም። ምክንያቱም ከታላላቆቻችን እነ ጄኔራል አሳምነው ጽጌ፣ እነ ጎቤ መልኬና እነ ኮሎኔል ደመቀ ዘውዱን የመሳሰሉ ጀግኖች በየመልካው ይገኛሉ። ከወጣቶችም ብዙ ጀግና ፋኖችን መጥራት እንችላለንም። ይሁን እንጂ ትውልዱ ጥቃትን አነፍንፎ የማሽተት አቅሙ ወደ የደረሰ የወረደ ይመስላል። ወደ ጥቃት የሚያደርሱ መንገዶችን ቀድሞ የመዝጋ ዝግጅቱም የለውም። ለዚህ ደግሞ ምክንያቶቹ እጅግ ብዙ ናቸው። አማራ በረጅም የጊዜ ሂደት ውስጥ አንድነቱንና መተሳሰቡን አጥቷል። አንደኛው አማራ ጀርባውን ሲገረፍ ሌላኛው አማራ አያመውም። ሲስተሙ ተለያይቶ እንዲበቃ ሆኖ ነው እየተቃኘውም። ሌላው ችግር የአማራን ክልል ባህል እየገዙት ያሉት የአማራነት ስሜት በውስጣቸው ላይ የሌለባቸው ለመጣው የፌዴራል መንግስት ሁሉ የሚያጎበድዱ ባንዳዎች የመሆናቸው ጉዳይ ይመስለኛልም። እየሞቱ የመፍራት አባዜም። በእኔ ገራገር እይታ ሰዎች ለተደጋጋሚ ጥቃት የሚጋለጡት ሞትን ከልክ በላይ ስለሚፈሩት ይመስለኛልም። መወለድ በዚህ ምድር የመምጣት ጉዳይ እንደሆነ ሁሉ ሞትም የመጣበትን ተልዕኮ አጠናቆ ወደ ቀድሞ ስፍራችን የመመለስ ጉዳይ እንደሆነ
እንደሆነ አምነን ካልተቀበልነው እየሞትን የምንፈራ ሰዎች እንሆናለን። ለኔም የሞቶች ሁሉ ትልቁ ሞት እየሞቱ መፍራት ነው። እየሞቱ መፍራት ከሰይጣን ዲያብሎስ ምህረት ከመፈለግ የሚነሳ ይመስላል። በሁለተኛው የዓለም ጦርነት ሂትለር ከስድስት ሚሊዮን በላይ አይሁዳውያንን ገድሏል። እንዲያውም በናዚ ወታደሮች የታገቱ አይሁዳውያን ወደ አሽዊትዝ የማቃጠያ ስፍራ ተጥለው ለመቃጠል ተሰልፈው ተራቸውን እንደሚጠባበቁ የታሪክ ድርሳናት ያወሳሉ። በአንድ ወቅት ተሰልፈው ከሚጠባበቁት አንደኛዋ አንስት የአሟሟቷ ጉዳይ አሳስቧት አምርራ ታለቅሳለችም። የአጋጣሚ ቅንብር ሆኖ አውሬው ሂትለር ይህችን እንስት ይመለከታታል። በእድሜ ዘመኑ ሙሉ ሂትለር የሰዎችን ስቃይ ተመልክቶ በጣም አዘነ የተባለውም በዚያ ዕለት ነበርም። እናም አንድ የደግነት ውሳኔ ወሰነ። እባካችሁ ይህችን እንስት ከወደ መጨረሻ አሰልፏት የሚልም። እዚህ ጋር ለእኔ አንድ ነገር በእጅጉ ይገርመኛል። ተሰልፈ ለመሞት ተራን መጠባበቅ ምን ይባላል? ደግሞ እስከ ሞት ወዲያ ምን አለ? በጥይት ተደብድበም ሆነ ከእሳት ላይ ተጥለህ የምትሞተው ሞት ሁለቱ ከህልውና ውጭ የመሆን ጉዳይ ነው። ስለዚህ በታላቅ ጀግንነትና ወኔ አንገት ለአንገት ተናንቀ ብትሞት ቢያንስ ለሌላው ታላቅ ሰብአዊ ፋይዳ ታስተምራለም። የመቅደላው አንበሳ ዳግማዊ ቴዎድሮስ እያደረገው ይህንኑ ነበርም። በጠላቶቹ እጅ ለመገደል ተሰልፎ ሞት ተራውን አልተጠባበቀም። የሚችለውን ያህል ተፋለመ፣ ብዙዎችንም ጣለ። በመጨረሻም ሞትን በታላቅ ጀግንነት ተጎነጫትም። በቃ ዛሬ ላይ አማራው ከያለበት እንደ አውሬ እየታደነ ለምን ተጠቃ ብለን ብንጠይቅም ምላሽ የሚሆነው ምናልባትም ሰይጣን ምህረት ሊያደርግልን ይችል ይሆናል ከሚለው አስተሳሰብ በመነሳት ነው የሚለው ይሆናል። ከትህነግ ከኦዴድ ሸኔ ምህረትን መሻት ጅልነት ነው። ከሌላው ተሞክሮ ለመማር ባለመቻላችን እንጂ በሰሜን ሸዋ ከአርበኛ እሸቴ ሞገስና ከልጁ አርበኛ ይታገሱ እሸቴ በህይወት ላይ የተፈጸሙ ጀግንነቶች እኮ ከምንላቸው ድምዳሜ እየወጣ አይደለም። አንዲት እንስት የአማራ ፋኖ ከትህነግ ተዋጊ ላይ ብሬን የማረከችው እኮ ጭንቅላቱን በድንጋይ ፈጥርቃ ነበርም። ሊውጥህ ከመጣ ሞት ማምለጥ የምትችለው በዚህ መልኩ እንደሆነ ሊገባ ይገባል። ከብትህን ከበረትህ የነዳና ሚስትህን በፊት ላይ እያስነወረብህ ጠላት ሊምረኝ ይችላል ብለህ እንዴት ታስባለህም? ውድ ወገኔ ሆይ ጠላት ሊገድልህ ከመጣ አንተም እኮ የመኖር መብትህን ተጠቅመህ መፋለም በእኔ እይታ ወንጀል አይደለም። ሌላው እንዲዘርፍ አንተ እንድትዘረፍ፣ ሌላው እንዲገድልህ አንተ እንድትሞት መብት የሚሰጥ መንፈሳዊም ሆነ ሰብአዊ ህግ የለም። አንደኛው እንደ ብረት አሎሎ ሰባሪ፣ ሌላኛው ደግሞ እንደ ሸክላ ተሰባሪ ተደርጎ የሚቆጠሩ የአፍዝዝ አደንግዝ ምህረት መቆም አለበት ትላለች አስቴር ስዩም። ዛሬ ሰኔ 19 ቀን 2014 ዓ.ም ዕለተ እሁድ በባህር ዳር ዩኒቨርሲቲ የሚገኙ ተማሪዎች በአማራ ህዝብ ላይ እየተደረገ ያለውን የዘር ጭፍጨፋ በአደባባይ በመውጣት አውግዘዋል። በጎንደር ዩኒቨርሲቲ የተጀመረው የምዕራብ ወለጋው የጭፍጨፋ ተቃውሞ የሀገሪቱ ባለስልጣናት ያሉበትን የመብራት ስነ ልቦና ከግምት ውስጥ ያስገባና ባለስልጣናት ሀገሪቱን ለመምራት ዝግጁ እንዳልሆኑ በግልጽ የሚያሳዩበትን ወቅት ተማሪዎች፣ የማህበራዊ ሚዲያ ተጠቃሚዎች፣ በመላው ዓለም የሚገኙ የአማራ ተወላጆች በከፍተኛ ደረጃ እየተቃወሙት የሚገኙ ሲሆን በዛሬው ዕለት በባህር ዳር ዩኒቨርሲቲ በተደረገው ሰላማዊ ሰልፍ ላይም ችግኞች በደም አይጸድቁም፣ አብይ የንጹሃን ደም ይደፋል የሚሉና በርካታ ድምጾች በአደባባይ ተደምጠዋል። ከዚህ ጋር በተያያዘ አሁንም በሆሮ ጉሉ ወለጋና ምስራቅ ወለጋ ያሉ አማራዎች ከፍተኛ ስጋት ውስጥ እንዳሉ የአካባቢው ነዋሪዎች የተናገሩ ሲሆን በተለይም በሆሮ ጉሉ ወለጋ ጃርዳጋ፣ ጃርቴ፣ አሙሩና አቤ ደንጎሮ ወረዳ ውስጥ የሚኖሩ አማራዎች በየቀኑ በኦነግ ታጣቂ ቡድን ተኩስ እየተከፈተባቸው መሆኑን ነው የተናገሩትም። በወረዳዎች ከመቶ በላይ የአማራ ገበሬዎችና ሚኒሻዎች ያለ ፍርድ ቤት ከአራት ወር በላይ እየታሰሩ ሲሆን የታሳሪ ቤተሰቦች አደጋ ላይ መሆናቸውንም ተናግረዋል። ትናንት ሰኔ 18 ቀን 2014 ዓ.ም መንግስት ሸኔ ብሎ የፈረጀው ታጣቂ ቡድን በጃርዳጋ ጃርቴ ወረዳ ቂልጡ ጫካ ቀበሌ አማራው ላይ ተኩስ ከፍቶ አምሽቷል። እስካሁን ምንም አይነት የጸጥታ ኃይል አለመግባቱንም ምንጮቻችን ተናግረዋል። ውድ የኖህ ሚዲያ ቤተሰቦቻችን የዛሬው ሰኔ 19 እሁድ መሰናዷችን ይህን ይመስል ነበር። መረጃዎቻችንን ከወደዳችሁ ላይክ፣ ሀሳብ አስተያየት ካላችሁ ኮሜንት፣ መሰል የሀገር ውስጥ ትኩስና ወቅታዊ መረጃዎች እንዲደርሷችሁ ሰብስክራይብ ማድረጉን አይርሱ እያለን በዚሁ ተሰናበትን። ሰላም።